ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ሳራ ከመዳም ኩሽና ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ ልኝ በመላው ዓለም የምትገኙ ውድ ጓደኞች፣ ለምትወዱኝም ለምትጠሉኝም ሁላችሁም በመጀመሪያ ካጠፋሁ ለስታሁን ቪዲዮ ሁሉ ይቅርታ ጠይቃለሁ። እኔም ይቅርታ ብያለሁኝ፣ እናንተም ይቅርታ በሉኝ ማለት ነው። ያናደርኳችሁ ያስቀየምኳችሁ ካለሁኝ በጣም ይቅርታ። ቪዲዮ ላይክ በማድረግ ጀምሩ ማለት ነው። ሁላችሁም ለቤቴ አዲስ ከሆናችሁ ሳራ ሚዲያ ሴቶችና አበረታታ በሚለው ላይክ አድርጉ። ሁላችሁም ሰብስክራይብ በማድረግ ቤተሰብ እንዲትሆኑ በአክብሮት ተጋብዛችኋል ማለት ነው። መልካምነት ቅንነት አያስከፍልም፣ አብረን እንደግ ሁላችንም እላለሁ በዚህ አጋጣሚ። ዛሬ እንግዲህ አንድ ቅናት የሚል ቪዲዮ ይዤላችሁ መጥቻለሁ። ቅናት ማለት ምንድን ነው? ቅናት ማለት በሰዎች ላይ ምን ያህል ተጽዕኖ ያደርሳል? ቅናት በብዙ ነገር ላይ በጓደኛ በባለትዳር እንዲሁም በሴት እና በወንድ ሴቶች ለሴቶች ወንዶች ለወንዶች የሚቀናኑት ማለት ነው። ቅናት እንግዲህ እስከ ሕይወት መጥፋት የሚደርስበት እና ሰዎችን የሚያለያይበት የሚያጋድልበት በጣም ብዙ ነገር አለ ቅናት ውስጥ ማለት ነው። ዛሬ ስለ ቅናት ነው የምንነጋገረው። ብቻ ቀንተሽ ነው እንዲያትልኝ፣ እኔ በማንም አልቀናት። ለማንኛውም ስለ ቅናት ይሄን ቪዲዮ ልሰራ ያሰብኩት ከአንድ ታሪክ ውስጥ ተነስቼ ነው ማለት ነው። እና ብዙዎቻችን እንደሚታወቀው በተለይ ከወንዶች ሴቶች በቅናት ያመዝናሉ በብዛት ማለት ነው። ወንዶች አንዳንድ ናቸው። ሴቶች ግን በቅናት ርር ዲብን የሚሉት ሴቶች ናቸው። በጓደኛም በትዳርም በባሏም ይሁን በጓደኛዋ ብቻ በሴት በጣም ይቀናል። ይሄ የማይካድ ውሸት ነው። ሴቶች ይቅርታ አድርጉልኝ ይሄንን ማለት ነው። ይሄን ቅናት የሚለውን ነገር እንዴት አድርገን ማስወገድ አለብን? አንዳችን ለአንዳችን እንዴት ነው ይሄንን ቅናት ወይም ደግሞ በቃ ይሄን መጥፎ የሆነ ባህሪ እንዴት አድርገን እናስወገድ የሚለውን ነው መናገር የምፈልገው። እንግዲህ ከአንድ ነገር ስንነሳ ቅናት ምን ማለት ነው? ቅናት ከየት ይመጣል? ቅናት ወደ የት ይወስዳል? በጣም በብዙ ማለት ነው። በእስልምና ደረጃ ቅናት በጣም ከባድ ነው። ያኔ ጥሩ እንዳልሆነ ነው የምንሰማው። ግን እንደ አንድ እንደ እኔ መናገር የምፈልገው ቅናት ጥሩ አይደለም። ቅናት ማለት ከበታችነት ስሜት የሚመጣ ባህሪ ነው እኔ እንደሚመስለኝ ማለት ነው። አንድ ሰው እኔ የበታች ነኝ፣ በቃ ከታች ሆንኩኝ፣ ሰዎች በለጡኝ፣ ወይም ደግሞ ከሴትም ይሆናል ብቻ በለጠችኝ፣ በጓደኛም በትዳርም በሆነ ብቻ ቅናት ይመጣል። ይህ ቅናት የሚመጣው ለምሳሌ በትዳር ውስጥ ብንወስድ፣ እንደ ምሳሌ ትዳር ውስጥ ያው አንድ ሴት በባሏ የምትቀናው ለምንድን ነው? ለምን ጥሎኝ ሄደ? ለምን ሌላ ሰው ወደደ? እኔ ቆንጆ አይደለሁም ወይ? እኔ ለሱ አልበቃም ወይ? እኔ እንደዚህ ነኝ እያለች እንግዲህ መስተዋት ማየት ትጀምራለች፣ ፊቷን ማለት ነው። እንግዲህ ምንም ማድረግ አይቻልም። ይሄ የኛ የሴቶች ባህሪ ነው ማለት ነው። እና ቅናት ከዛ ይጀምራል። እንደዛ ስታደርግ ግን እሷ የበታችነት ስሜት ይሰማታል። አላደራ ስነ ልቦና ይጎዳል ማለት ነው። እና ይህ ቅናት በጣም አደገኛ ነው። አደገኛ በሴቶች ውስጥ አንደኛውን ደረጃ ይይዛል። በዛ ላይ ደግሞ አደገኛ ነው ቅናት ማለት ነው። ማለትም በቃ ከሰው ጋር እንዳትግባቡ፣ አብራችሁ እንዳትኖሩ ያደርጋችኋል ማለት ነው። በጣም ላይ ደግሞ ውሸት እንድትዋሹም ይገፋፋል ቅናት ውስጥ ማለት ነው። ስትቀኑ የምትናገሩትን አታውቁም ማለት ነው። እና በጣም የሚዋደዱ ጓደኛሞች ነበሩ እና በጣም ነው የሚዋደዱት ሁለቱ ማለት ነው። የተዋደዱ እያሉ አንዷ በአንዷ ትቀናለች። በአንዷ ህይወት ስትቀና ምን ትላለች? ትሄድና ለባሏ ውይ ይች እኮ ሚስትህ ትለዋል። ይቺ ሚስትህ እኮ በጣም ባለጌ ነች፣ ከዛም ከዛም ነው የምትተኛው፣ እንደዚህ እንደዚህ ነው የምታደርገው፣ በጣም ባለጌ ነች ትለዋለች። እንደዛ ስትለው እሱም ያስብና ያምናል። ኧረ እንዴ እሷ የልብ ጓደኛዋ ነች እና እንዴ ሚስቴ እንድታደርጋለች ወይም እንደዚህ ነው ብሎ ያስባል። ከዛ በኋላ እዛ ውስጥ ኃይለኛ ጠብ ይፈጠራል ማለት ነው። እና በጓደኛዋ ስለቀናች ብቻ ከህይወቷ ውስጥ እንዳለያያቸው እና ንሀያ እንዳይገናኙ ያረገች ልጅ እኔ አውቃለሁ ማለት ነው። እና በጣም ብዙ መረጃዎች ስለ ቅናት ይመጡልኛል እኔ ጋ ቪዲዮ ስርልን እያላችሁ ማለት ነው። እንግዲህ ዛሬ ስለ ቅናት በደንብ አድርጌ እነግራችኋለሁኝ። በነገራችን ላይ ጊዜ ይዤ ቦታ ይዤ ነው ስለዚህ ማውራት የምፈልገው። ይኸው ተዘጋጅቼ ዛሬ መጥቻለሁ። በደንብ ስሙን፣ ይቀጥላል። ለእናንተ ጠቃሚ መረጃ ነው ማለት ነው። በቅናት ምክንያት ከትዳሬ፣ በቅናት ምክንያት በጣም ከመውደው ፍቅረኛ፣ በቅናት ምክንያት
በጣም ከመወዳት እህቴ እንዲሁም ደግሞ አብሮ አደገ ጓደኛዬ ተለያይተናል ያላችሁ በጣም ብዙ ናችሁ ማለት ነው። ቲክታክም ላይ በጣም ብዙ ጥያቄ ጠየቃችሁኛል ማለት ነው። ግን ከሞላ ጎደል ልመልስላችሁ፣ ዛሬ ቅናት የሚለው ብቻ ፕሮግራም ነው መስራት የምፈልገው ማውራት የምፈልገው ማለት ነው። በእርግጥ ያላችሁት ሁሉ ልክ ነው። ብዙ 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 ቤት ውስጥ ስናይ ብዙ ቤት ውስጥ ስናይ ቅናት አለ። በተለይ ሴቶች ደግሜ ደጋግሜ እናገራለሁ፣ ይሄ ቅናት የሚለውን የበታችነት ስሜት የሆነ ውስጥ ላይ ሐሰድ የሚባል ውስጥሽ ላይ ሐሰድ የሚባለውን ነገር አውጥታችሁ ልጥሉ ይገባል ማለት ነው። ለምንድን ነው አንቺ በጓደኛሽ ኑሮ፣ በጓደኛሽ ህይወት፣ በጓደኛሽ ሀያት አትግቢ። ምክንያቱም እኔ በጓደኛዬ እሷ ለበሰች የተለየ እንኳ ሂጃብ ከለበሰች እንቀናለን። ለምን ለምን መልካም ነገር ልንመኝላት እንፈልግ እንጂ እሷን ወደ መጥፎ ነገር ማሰብ የለብንም ማለት ነው። እና በልብስ በቀላሉ በሀያ ብር በሰላሳ ብር ሂጃብ የምትቀኑ ሴቶች አላችሁ አይደለም? ትልቁ ነገር በሰው ኑሮ ትቀናላችሁ ማለት በፍቅር አብረው የሚኖሩ ጓደኞቹ ጋር ስትገቡና ምን ታደርጋላችሁ? የሆነ ነገር በቃ የሆነ እኔ እንጃ አሻቦውን ከጨው እንደዚህ ለውሳችሁ ጭምር የምታደርጉ ነገር አላችሁ። በመሀል ደግሞ እሬት ጨምቃችሁ በሰው እንትን ላይ የምትደፉ አላችሁ። ለምን ለምን ይሄን ነገር ለምን አስፈለገ? ሴቶች የበታችነት ስሜት ስለሚሰማችሁ ጠንካራ ስላላደላችሁ ሁልጊዜ ሀሰድ የሚባለው ልብ ላይ ያለው ነገር ማለት ነው እሱን ጎልቶ ስለሚታይ ማለትም አንድ ሰው ለኢማኑ ትንሽ ቦታ ከሌለው ሀሰድ የሚባለው ቅናት የሚባለው ነገር ይመጣል። በተፈጥሮ መልካም ሰዎች ብቻ ናቸው የማይቀኑት፣ ሌሎች ይቀናሉ፣ ይታወቀ ነው። አንዳንዶች በዝምታቸው ውስጥ ኃይለኛ ቅናት አለባቸው። ኃይለኛ ቅናት ግን አውጥቶ አይናገሩም ማለት ነው። እና ይህን ጸባያችንን ምን አለ ብናቆም ምን አለ? በተለይ ሚስቶች ማለት ነው ለባሎቻችሁ የምትቀኑትን ነገር አቁሙ። ለምን ገና ስልክ ሲያወራ ራሱ ማን ነው እንዲህ ነው እንዲህ ነው እንዲህ ነው ብላችሁ የምትሉት ነገር ከሚወዳችሁ ሰው ትለያያላችሁ። ለምን? ቅናት ስለሚኖርባችሁ ማለት ነው፣ ስለምትቀኑ። ስለዚህ ይህ ጸባይ የሚያዘልቅ ነው ብዬ አለለም፣ የሚያዛልቅም አይደለም፣ መጥፎ ጸባይ ነው፣ ማቆም አለባችሁ። ሁለተኛው በጓደኛች በሴት ጓደኛች አትቅን። ሴት ጓደኛ ሰርታ ለፍታ ብዙ ነገር ደግማ ቤተሰቦቿን እራሷን ቀይራ ለራሷን ፏዝንጥ ብላ የምትኖር ጓደኛች ልትሆን ትችላለች። በእሷ ህይወት ግን ትቀኛለች። ምንድነው የምትለው? አይ እሷ እኮ እኔ እንጃ በጣም የማይባል ነገር አለ አይደለ? ውሸቱንም እውነቱንም ጨማምረው እስከ ቤተሰብ የሚናገሩ ከቤተሰብም ጋር ለማጣላት ማለት ነው የሚሞክሩ ቆሻሻ ሴቶች እንዳሉ ሁሉ ደርሰንበታል። ይህ ነገር ተው። ሴቶች ለሴቶች አትቅኑ። ሴቶች ለሴቶች ተረዳዱ። በቃ በስራ ቦታ ራሱ በጣም ቀናተኛ አላችሁ፣ በስራ ቦታ ማለት ነው። እና በስራ ቦታ በጣም ብዙ እኔ በጣም የምወዳቸው ጓደኞች ነበሩ አለች። እና ይቺ ጓደኛዬ ለመዳሜ ምንድን ነው ያለችው? ነይ ጥፊ ብላኛለች፣ ጥፊ ብላኛለች ብላ ተናገረች። መዳሜ ግን ለብዙ ጊዜ ስለሰራሁባት የኔንም ጸባይ ስለምታቅ እሷ እንደዚህ አታደርግም ብላ ከስራም አላስወጣችኝም። ይሄ እስካሁን እየሰራሁ ነው። ልጅቱም ግን እስካሁን በውስጤ ተቀይሜያታለሁ ብላለች። እንግዲህ ማለት ነው እና አንዳንድ ጊዜ ማለት ነው የምንሰራው ስራ ዋጋ ያስከፍለናል። ይቅርታ። ስለዚህ እኛ አንዳንድ ጊዜ ለሰው ልጅ ጠባሳ ጥለን አንለም። ተው፣ ጥሩ አይደለም። ሌላዋ ምንድን ነው ሌላዋ ጓደኛ ያለችኝ፣ እኔ አሁንም በጣም የማፈቅራት ከምንም በላይ ሰው ፍቅር ሲባል በወንድ ልጅ ወይም በትዳር ነው፣ እኔ ግን ከምንም በላይ ነው የምወዳት። ልጅቱ ግን መጨረሻ ላይ ያልሆነ ስራ ሰራችኝ። እኔ ታሪኬን ወይም ደግሞ ህይወቴን በሙሉ ለእሷ አውርቻት ነበረ። መጨረሻ ላይ ግን ይሄንን ታሪኬን እኔ የራሴ ህይወት ሲኖረኝ እንዲሁም ትዳር ውስጥ ስገባ ለባለቤቴ ታሪኬን በሙሉ ነገረችው ትላለች። እንግዲህ ይችላል፣ አያችሁ። ስለዚህ ይሄ ምንድነው? ቅናት፣ ሀሰድ። ትናንት ጥሩ ሆነሽ ከአንዲት ጓደኛሽ ጋር ያሳለፍሽውን ነገር ያሳለፍሽውን ነገር አሳልፈሽ ለወንድ ትሰጫለሽ ማለት ነው። አንዳንዶች ደግሞ በውሸት ነው በውሸት ውሸት ወላሂ ሴቶች ላይ እኔ እንጃ በጣም ብዙ ምቷችሁ ሴቶች አላችሁ። ምንም ሳይነኳችሁ አረጉን፣ ምንም ሳያረጓችሁ አረጉን ብላችሁ በሚዲያ ላይ የምትናገሩ እኔም ስለደረሰብኝ ነው። ውሸት ማለት ነው የምትዋሹ ሴቶች አሁን በሚዲያ ላይ
በጣም ለሰው ልጅ ጭንቅላቱ ላይ የሆነ መጥፎ ነገር አትጻፉ፣ መጥፎ ነገር እንዲቀመጥ አታድርጉ። ብትመቱት ያን ሰው ብትመቻት ምንም ማለት አይደለም። መምታት ማለት ጠባሳ ነው፣ ይለቃል። ግን ይሄ ውሸት ነገር ከሰው ልጅ ጭንቅላት አይሄድም። ያን ቪዲዮ ቀርጾ ሴቭ አድርጎ ይይዘዋል። ነገ ከነገ ወዲያ እየተመላለሰበት ሌላ ውስጥ ነው የሚገባው ማለት ነው። እና እንደዚህ አትቅኑ። ይህን ያህል ቅናት አስፈላጊ ነው ብዬ አልልም። ሴቶች ከቅናት ለመላቀቅ ምን ማድረግ አለባቸው? አንደኛ ወደ ራሳቸው መመለስ ነው፣ ራሳቸውን መሆን ነው። ከዛም በኋላ እከሌ ለበሰ፣ እከሌ በላ፣ እከሌ እንዲህ አለ፣ እከሌ ወጣ፣ እከሌ ገባ፣ እከሌ አገባ፣ እከሌ እያላችሁ ራሳችሁን ቢዚ በሰው ጉዳይ ቢዚ አለማድረግ ነው። ራሳችሁን በማይመለከታችሁ ነገር ቢዚ አለማድረግ፣ ወደ ራሳችሁ መመለስ፣ ወደ ፈጣሪ መመለስ። እንደዛ ከሆነ ወደዛ ነገር ከመጣችሁ አይኪድ ቅናት የሚባለው ነገር ሊጠፋ ይችላል። ሌሎች ምንድን ነው በቅናታቸው መሀል የሚያስመስሉ አስመሳዮች ማለት ነው። ለእኔ ለምሳሌ ጓደኛ መስለው ለባሌ ወይም ለጓደኛዬ ያለ የሌለ ነገር እየወሰዱ እያጣሉ፣ ግን እኔ ጋር መልካም ሰው ለመምሰል የሚሞክሩ ወይም እናንተ ጋር መልካም ሰው ለመምሰል የሚሞክሩ ሴቶች በጣም በብዙ አሉ። እነዛ ምንድን ነው አንዴ ሁለቴ ታያላችሁ፣ ከዛ በኋላ ብሎክ ትሰጧቸዋላችሁ። አስፈላጊ አይደሉም ማለት ነው። ምክንያቱም ጥሩ ስላል አይደለም። አንዳንዶች በብዛት በጓደኛ በጣም የተጎዱ ናቸው። በብዛት ማለት ነው ጓደኛ ብለው የሴት ጓደኛ በሴት ጓደኛ የተጎዱ በጣም ብዙ ወቶቻችን አሉ። ለምንድን ነው ቅናት ስለምትቀኑ፣ ሴቶች ስለምትቀኑ አምጥታችሁ ሴትን የሴትን ህይወት ለማበላሸት፣ የሴትን አይብ ለማውጣት፣ ሴትን ዝቅ ለማድረግ፣ ለማሸማቀቅ፣ የሴቶችን ማንነት በቃ የበታችነት እንዲሰማቸው የምታደርጉ አንዳንድ ሴቶች ከሴት ያልተፈጠራችሁ አላችሁ ማለት ነው። በእርግጥ ጥፋት ታጠፉ አይነገሩ ማለት አይደለም። ያጥፉ፣ ጥፋት ታጠፉ ተናገሯቸው፣ ያጠፉትን ጥፋት ማለት ነው። ግን ይሄን ያህል በሆነ ባልሆነው በውሸት ግን ሰዎችን መናገር፣ መሳደብ፣ እንዲሁም መዝለፍ፣ ዝቅ ማድረግ፣ የበታችነት ስሜት እንዲሰማቸው ማድረግ የለብንም። አስፈላጊም ነው ብዬ አላምንም። እነዛ ነገር ትክክል እነዛ ሰዎች ትክክል ከሆኑ ግን ያጠፉት ጥፋት ካለ ብትናገሩ ይሄ አስፈላጊ ነው፣ ሌሎችም ይማሩበታል ብዬ ነው የማምነው። ግን በቅናት መንፈስ ማለት ነው የምታደርጉትን ነገር ሴቶች ብታቆሙ፣ አንዳችሁ ለአንዳችሁ በላ ባትሆኑ፣ ሰይጣን ባትሆኑ ማለት ነው። እኔ አንዳንድ ጊዜ አንዳንድ ሴቶች እንዴ ሸይጣን ይሻላል የምንባቸው ሴቶች አሉ። ማለት ከነሱ ሸይጣን ይሻላል ብዬ የምንበት አጋጣሚ አለ። በጣም ሸይጣን የሆኑ ሴቶች አሉ። ለምንድን ነው በሰው ህይወት ውስጥ ይገባሉ፣ የሰው ህይወት ያዘበራርቃሉ። በቃ በውሸት ይሄ ነው ይሄ ነው ይሄ ነው ይላሉ፣ የሌለ ነገር እያወሩ ማለት ነው። እንደዛ የምታደርጉ ሰዎች እንደው ትንሽ እኔ እንጃ ወደ ራሳችሁ ብትመለሱ። ለምን ነገ ደግሞ አንዷ ተነስታ ያንቺን ህይወት እንደዛ እንደምታበላሸው ያው አይቀርም ማለት ነው። ብድር በምድር ይላል የሀገሬ ሰው ሲተርት፣ እና አሁን ላይ ቶሎ ነው የሚደርሰው። እንደዛ አታድርጉ፣ ተው። ለምን እኔ እንጃ፣ በተለይ ስደት ሀገር ላይ ይሄ ነገር ይከሰታል፣ ቅናት የሚባለው ነገር ይከሰታል። አንድ ሴት እቤቷ እንኳ ጠርታት ነይ ቡና ጠጭ ጓደኛዬ ብላ ብትጠራት እቤት ውስጥ ዲያ ምንድን ነው የምታደርገው? የእሷን ቤት የእሷን የሆነ ነገር እቃዋን ነው የምታየው። በቃ የእሷን አቀማመጥ ነው የምታጠነው፣ ቡና እየጠጣች ማለት ነው የምታየው እሷ ነው። ከዛ በኋላ የባሏን ስልክ ተቀብላ ትሄዳለች። ጓደኛ እንዲህ ነው፣ ጓደኛ እንዲህ ናት፣ ጓደኛ እንዲህ ናት። ቶሎ ብላ ጥሩ ህይወት የምትኖር ከሆነ የሚዋደዱ ከሆነ የሚግባቡ ከሆነ ሁለታቸውም አላማ ካላቸው በአንድ ጊዜ ያንን እንጃ የሆነ በቃ ቢላ አምጥታ ለመቁረጥ ነው የምትፈልገው ማለት ነው። እንዲህ አይነት ዘመን ላይ ነው። ለዛ ነው ጓደኛ በብዛት አሁን ላይ አይተማመንም። አሁን ላይ አንዱ ለአንዱ አይተማመንም። ከስንት አንድ ጓደኛ ቢኖር ነው። ለምን ሁላችሁም ተቃጥላችኋል በጓደኛ፣ ሁላችሁም ተሸውዳችኋል በጓደኛ፣ ሁላችሁም ጓደኛ ምናችሁ ብዙ ነገር የደረሰባችሁ። አይሎ ብቸኝነት፣ እኔ ለምሳሌ አይሎ ብቸኝነት በጣም ራሴን ወደዋለሁ። ቢያንስ እኔ ከአራት ሰራተኛ ጋር እየሰራሁ ከአንዳቸውም ጋር ጓደኛ አይደለሁም። ከሚገርማቸው በስራ ምክንያት ከሆነ እኔ ምግብ ነው የምሰራው፣ እነሱ ጽዳት ናቸው። ግን በስራ ምክንያት ከሆነ ኦኬ፣ ስራ እንዲህ እንዲህ ነው አለቀ። ከዛ ውጭ ምንም አይነት ግንኙነት የጓደኝነት ግንኙነት የለኝም። ወሬም አላወራም፣ ራሴን ነው። ስራ ከጨረስኩ አነባለሁ። የራሴን ወደ ራሴ ነው በቃ ራሴን ገለልተኛ አድርጌ ነው የምኖረው ማለት ነው። እና ሶስት አራት ጊዜ ከመዲያማ ጋር አራት አምስት ጊዜ ነው በሳምንት የሚጣሉት እንዲሆንኩ በመባባል እና ሴትዮዋ በጣም ግራ ይገባታል። ለምንድን ነው ብላ ማለት ነው። እና
አስፈላጊ አይደለም። ራሳችሁን ሆኑ። አንድ ላይ እንኳን የምትሰሩ ሴቶች ራሱ አንዳችሁ በአንዳችሁ ትቀናናላችሁ። እንደዛ አታድርጉ። ወደ ራሳችሁ ተመለሱ። ራሳችሁን ውደዱ። ስለዚህ ብቸኝነትን ልመዱ። አንዳንድ ጊዜ እኮ ብቸኝነት በጣም አሪፍ ነው፣ በጣም አሪፍ ነው። ሰዎች በጣም ይጎዷቸዋል፣ በብዙ ነገር ይጎዷቸዋል። ስለዚህ ጠንካራ ሁኑ። በቃ ስልካችሁን እዛም እዛም አትስጡ፣ ለሰዎችም አትስጡ። ምክንያቱም ሌላ ሰው ያስደውሉባቸዋል። ህይወት ካላችሁ ህይወታችሁን ያበላሹባቸዋል። ስለ እናንተ ማንነት ዝቅ ለማድረግ ይፈልጋሉ። ስልካቸውን ፒን ኮድ ማድረግ አለባቸው። ምክንያቱም ስልካችሁን የእናንተን ወስደው የተለየ ፎቶ ሊኖር ይችላል፣ የራሳችሁ የሆነ ሚስጥራዊ ድብቀው ሊኖር ይችላል ስልካችሁ ላይ። ያንን አሳልፈው ፌስቡክ ላይ የተለያየ ቦታ ላይ የሚልኩ ሰዎች አሉ፣ ሴቶች አሉ። ስለዚህ ይህንን ጥንቃቄ ማድረግ አለባቸው። ሴቶችን አትመኑ፣ በብዛት ሴቶችን አትመኑ። እኔ እውነት ልንገራችሁ ለምን አስፈላጊ ስላላደለም ብዙ ሴቶች በዚህ ህይወት ስላለፋቸው እንዲህ ስል ሁሉንም ማለት አይደለም ያለባቸውን ብቻ ነው መናገር የምፈልገው። ስለዚህ ሴቶችዬ በጣም ይቅርታ ስለተናገርኩኝ ይቅርታ ጠይቃለሁ ማለት ነው። ራሳችሁን ጠብቁ። የዛሬ መልእክቴ ነው። ወሰላሙ አለይኩም ወረህመቱላህ ወበረካቱ።